ሃይ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። በዚህ ቪዲዮ ሲሪየስ Azure ፋንዳሜንታልስን እያየን ነው። ከዚህ በፊት የነበረው ቪዲዮ ላይ ሪሶርስ እና ሪሶርስ ግሩፕ ምንድነው የሚለውን አይተናል። በዚህኛው ቪዲዮ ሪሶርስ ማኔጀር ምንድነው የሚለውን ነው የምናየው። ሪሶርስ ማኔጀር ስንል Azure ላይ ያሉንን ሪሶርሶች ማኔጅ የሚያደርግልን እንደ ሺልድ ነው፣ እንደ ከቨር ነው። ለምሳሌ እዚህ ፒክቸር ላይ እንደምታዩት Azure በተለያየ መንገድ ወይም Azure ላይ በተለያየ መንገድ ሪሶርሶችን ክሬት ማድረግ አድሚኒስተር ማድረግ እንችላለን። ለምሳሌ ቨርቹዋል ማሽን ክሬት ማድረግ ብንፈልግ ባይ ዲፎልት Azure 3 ኦፕሽኖችን ይሰጠናል። ግን እኛ የራሳችንን ደግሞ አፕሊኬሽን መስራት እንችላለን። ምን ማለት ነው? Azure ፖርታል ላይ ሎጊን አድርጌ አካውንት ክሬት አድርጌ ቨርቹዋል ማሽን ክሬት ማድረግ እችላለሁ። ወይንም PowerShell ኮማንድ ልክ እንደ CMD PowerShell አለን አይደል ዊንዶውስ ላይ። Azure PowerShell ኮማንዶች አሉት። እሱን ተጠቅሜ ቨርቹዋል ማሽን ክሬት ማድረግ እችላለሁ፣ ማኔጅ ማድረግ እችላለሁ። Azure ክላይንት ኢንተርፌስ ደግሞ አለ፣ CLI ደግሞ አለ። ይሄም ልክ እንደ PowerShell አይነት ሆኖ ግን ስፔሲፊካሊ Azure ለራሱ ዴቨሎፕ የተደረገ ማለት ነው። እሱንም ኢንተርፌስ ተጠቅሜ ኮማንድ ኢንተርፌስ ነው፣ እሱንም ተጠቅሜ ቨርቹዋል ማሽን ክሬት ማድረግ ወይም ኤኒ ሪሶርስ ማኔጅ ማድረግ እችላለሁ ማለት ነው። ከዛ በተጨማሪ API አለው። API-ውን የሚጠቀም የራሳችንን ሎካል አፕሊኬሽንን መስራት እንችላለን። በእነዚህ ሁሉ ኦፕሽኖች ሪሶርሶቻችንን አክሰስ ማድረግ እንችላለን። now Azure ሪሶርስ ማኔጀር የሚሰራልኝ ምንድነው? እዚህ ጋር ፒክቸሩን እንደምታዩት በማንኛውም መንገድ ሪሶርሶቻችንን አክሰስ ማድረግ ብንፈልግ በሪሶርስ ማኔጀር በኩል ነው የምናልፈው። ለምሳሌ አንድ ቨርቹዋል ማሽን ክሬት አድርጌ ይሄ ቨርቹዋል ማሽን ሳይዙ ከ4 GB መብለጥ የለበትም፣ ወይንም ሳይዙን 4 GB አድርጌው ማንም ሰው ሳይዙን መቀየር የለበትም የሚል ህግ ካስቀመጥኩ ሪሶርስ ማኔጀሩ ነው እሱን ኢንፎርስ የሚያደርግልኝ። ማንኛውም አይነት ሪሶርስ ሪሌትድ የሆኑ አውተንቲኬሽን የሚፈልጉ ሴኩሪቲ የሚፈልጉ ማንኛውም አይነት ነገሮችን ወይም ፖሊሲዎችን ላይክ ሮል ቤዝድ አክሰስ ሊሆን ይችላል። ለምሳሌ አድሚኒስትሬተር ሮል የሌላቸው ቨርቹዋል ማሽኑን አክሰስ እንዲያደርጉ አልፈልግም፣ ወይንም ቨርቹዋል ማሽኑ ላይ ሳይዙን እንዲቀይሩ አልፈልግም፣ ወይም ቨርቹዋል ማሽኑ ላይ እንደዚህ አይነት ስራ እንዲሰሩ አልፈልግም ልል እችላለሁ። ወይንም የማርኬቲንግ ዲፓርትመንት ዩዘሮች ብቻ ዌብሳይቱን አክሰስ እንዲያደርጉ ፈልጋለሁ ልል እችላለሁ። ሮል ቤዝድ ሴኩሪቲ ነው። አውተንቲኬት ያላደረጉ ዩዘሮች አክሰስ እንዲያደርጉ አልፈልግም ልል እችላለሁ። እንደዚህ አይነት ኤኒ የሴኩሪቲ ጉዳይ ሊሆን ይችላል፣ ፖሊሲ ቤዝድ ነገር ሊሆን ይችላል። ማንኛውም አይነት ነገር ሪሶርሳችንን የሚነካ ነገር በሪሶርስ ማኔጀር ነው የሚያልፈው። ሪሶርስ ማኔጀራችን ማለት ጌት ኪፐራችን ነው ማለት ነው ለሪሶርሶቻችን። ሪሶርስ ማኔጀር ማለት Azure ላይ ይሄ ነው። ዲቴል ቴክኒካል ነገሩን እየሰራን ስንሄድ ደግሞ ከዚህ በፊት ያየናቸውን እያንዳንዱን ቲዮሬቲካል ነገር በተግባር እያየነው እንሄዳለን። I hope ግልጽ ነው ብዬ አስባለሁ። ማንኛውም አይነት ጥያቄ ካላችሁ አስተያየት ካላችሁ አሪፍ ነው፣ በርቱም ሊሆን ይችላል። ኮሜንት ሴክሽን ላይ ብትጽፉልን ይደርሰናል። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ያው ከዚህ በኋላ የሚመጡትንም የተለያዩ ቪዲዮዎች Azure ሪሌትድ የሆኑ ወይንም ማንኛውም አይነት ቪዲዮዎችን ስንለቅ ዩቲዩብ ኖቲፋይ እንዲያደርጋችሁ። ከዛ በተጨማሪ ቪዲዮአችንን ላይክ አድርጉልን፣ ለጓደኞቻችሁ ሼር በማድረግ አግዙን። እናመሰግናለን። ከሚቀጥለው ቪዲዮ ጀምሮ Azure ላይ አካውንት ክሬት አድርገን እንዴት አድርገን ፕራክቲካሊ ስራዎችን እየሰራን እንሄዳለን የሚለውን Azure ፋንዳሜንታልስ ላይ ያሉትን ቶፒኮች በሙሉ ፕራክቲስ እያደረገን እንሄዳለን። በሚቀጥለው ቪዲዮ እንገናኝ። እናመሰግናለን።
እሺ ስለተከታተላችሁን እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን፣ አስተያየታችሁን። ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅር ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉትም ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል፣ አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።